ጤናና ሰላማችሁን ፈጣሪ አብዝቶ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ሁልጊዜ ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ቋሚ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም ስለ ግብርና መስማት ምትፈልጉ እናንተ ብቻ ሰብስክራይብ እንድታደርጉ ነው የሚፈለገው። ምክንያቱም የሚተላለፈው የሚነገረው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያውን እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። እንደተባለው ነው ሁልጊዜ ስለ ግብርና ነው የምናወራው። ምክንያቱም እኛ የግብርና ላይ በቋሚነት እንሰራ እንደዚሁም ደግሞ በግብርና ምርምር ውስጥ የተለያዩ የምርምር ቴክኖሎጂዎችን በማውጣት እና ለአርሶ አደሩ ከማድረስ ባሻገር እኛ ጋር ያለውን ነገር በዚህ በማህበራዊ ሚዲያ በመጠቀም መረጃዎችን ተደራሽ ለማድረግ በተለይ ግብርና ላይ ለሚሰሩ ግብርና ላይ ኢንቨስት ለሚያደርጉ እንደዚሁ ደግሞ ከተማ አካባቢ ላሉ አርሶ አደሮች ሊሆን ይችላሉ፣ በገጠርም ያሉ እንደዚሁ ለነሱ መረጃው እንዲደርስ ያለንን ነገር ሼር ለማድረግ በሚል ነው በዚህ መልክ የተመጣው። ስለሆነም አወል ስሪንቃ ዩቲዩብ ቻናል በግብርና ላይ ሀሳብ አለን የምትሉ ጥያቄ ካላችሁ፣ በዚህ መልክ ብትሰራልን፣ በዚህ መልክ መረጃ ብትሰጠን ምትሉ ካላችሁ አወል ስሪንቃ ዩቲዩብ ቻናል ሁልጊዜም በሩ ክፍት ነው። ዛሬ ስለ ፓፓያ ጥቂት ነገር ለማለት ነው ብቅ ያልኩት። በፓፓያ ዙሪያ አንዳንድ ያገኘኋቸው መረጃዎች አሰባስቤ ነው በዚህ መልክ ዲስፕሌይ በማድረግ ያው ትንሽዬ ነገር ጠብ ለማድረግ ነው፣ ስለ ፓፓያ ማለት ነው። ፓፓያ በተለይ ትሮፒካል ላይ ከሚመረቱ የፍሩት አይነቶች ውስጥ አንዱ ነው ፓፓያ። በተለይ ደግሞ ካሪካሺያ ወይም ደግሞ ካሪካሼ ፋሚሊው ግሩፕ ውስጥ እንደሚገኝ መረጃው ይገልጻል። ሳይንቲፊክ ኔሙ ካሪካ ፓፓያ በሚል ይታወቃል። በእንትን ፓፓያ እንግዲህ እንደምታውቁት በጣም በቫይታሚን የበለጸገ ሰብል ነው እና በተለይ ደግሞ እንደ ቫይታሚን ሲ እንደ ቫይታሚን ኤ እጅግ በጣም ሂውጅ የሆነ አማውንት ነው የያዘው ማለት ነው። ቫይታሚን ሲን ብቻ ብናይ አንድ ፍሬ ፓፓያ በውስጡ የያዘው የቫይታሚን ሲ መጠን አንድ ሰው ልጅ በቀን ከሚያስፈልገው 200% በላይ የያዘ እንደሆነ መረጃው ይገልጻል። ስለዚህ በሽታን ከመከላከል አኳያ ወይም ደግሞ የበሽታ የመከላከል አቅማችንን ለማሳደግ ወይም ለመጠበቅ ፓፓያን በመመገብ ማሟላት የምንችልበት እንደዚሁም ደግሞ ራሳችንን ከበሽታ ለመከላከል አንዱ መንገድ ነው ማለት ነው። ፓፓያን በምግብ ኢንተራክሽንስ በማስገባት በመመገብ ማለት ነው። ሌላው ከቫይታሚን ኤ እንዳልኳችሁ ነው። ቫይታሚን ኤም ከፍተኛ የሆነ መጠን ነው የያዘው ፓፓያ። ይሄ ደግሞ መሆኑ በተለይ ከአይን ጋር ተያይዞ የሚመጡ ህመሞችን ወይም በሽታዎችን ለመከላከል በተለይ ደግሞ ከእይታ ጋር ተያይዞ የሚከሰቱ ችግሮች አሉ። በእድሜ ሊሆን ይችላል ወይም ደግሞ በአንዳንድ በቫይታሚን ኤ እጥረትም ሊሆን ይችላል። የዳፍንት አይነት ወይም ደግሞ ብዤ ማለት አይን ላይ እነዚህ ዲዛይን ነገሮች ይኖራሉ እና ፓፓያን በመመገብ የቫይታሚን ኤ የሚያስፈልገንም ቫይታሚን ኤ ከፓፓያ በማግኘት አይን ላይ ሊመጡ የሚችሉ ችግሮችን በቀላሉ መከላከል እንድንችል ይረዳናል ፓፓያ በመመገብ። ሌላው አንዳንድ መረጃዎች እንደሚያሳዩት ደግሞ ፓፓያን በመመገብ ከካንሰር እና እንደዚሁም ደግሞ የስኳር የዲያቤቲክ ኬዞችንም እንደዚሁ መከላከል እንደምንችል ይገልጻል ያገኘሁት መረጃ። የፓፓያን ክላይማቲክ እና እንደዚሁም ደግሞ የግሮይንግ ኮንዲሽኑን ደግሞ በትንሽ ሃይላይት ለመስጠት ያህል ነው። ቅድም እንዳልኳችሁ የትሮፒካል አካባቢ የሚመረት ሰብል ነው።
ይህም ደግሞ በተለይ ደግሞ ከ21 እስከ 32 ዲግሪ ሴንቲግሬድ የሙቀት መጠን ባለባቸው አካባቢዎች በሰፊው የሚመረት ነው ፓፓያ። ፓፓያ በተፈጥሯዊ ባህሪው ውርጭን የመቋቋም አቅሙ አነስተኛ ነው። በተለይ ደግሞ ከዜሮ ዲግሪ ሴንቲግሬድ በታች ሲሆን የሙቀት መጠኑ ለፓፓያ ጥሩ ሁኔታ አይኖርም ማለት ነው። እንግዲህ ፓፓያ በጣም ዌል ድሬንድ የሆነ አፈር ይፈልጋል ለማምረት። ይህም አፈር በኦርጋኒክ ማተር በጣም ይዘቱ ጥሩ የሆነ እንደዚሁም ደግሞ የፒኤች ሌቭሉ ከ5.5 እስከ 7 ቢሆን ይመከራል። እንደዚሁ ደግሞ አፈሩ ውሃ የመያዝ አቅሙ ጥሩ የሚባል መሆን አለበት እና ወተር ሆልዲንግ ካፓሲቲው ጥሩ መሆን አለበት ማለት ነው። ይሄ እንግዲህ በመሆኑ አፈሩ ውሃ ለረጅም ጊዜ በመያዝ ሰብሉ እንዲጠቀም ሊያደርግ ይችላል። ለምሳሌ አሸዋማ ቢሆን አሸዋው ማፈር በብዛት የወተር ሆልዲንግ ካፓሲቲው ደካማ ነው፣ ውሃን የማስረግ ባህሪ ነው ያለው። ስለዚህ እንደነዚህ አይነት አፈሮች ለፓፓያ አይመከሩም ማለት ነው። ፓፓያ እንግዲህ ሎላንድም በሃይላንድም አካባቢ ሊበቅል ይችላል። ነገር ግን የአየሩ ሁኔታ በጣም የኤር ሰርኩሌሽኑ ጥሩ መሆን አለበት። ይሄ በመሆኑ ይሄ ኦቨር ሂዩሚዲፊኬሽን ወይም ደግሞ ከፍተኛ የሆነ የእርጥበት አዘል የሆኑ እንትኖችን ማስወገድ ስለሚቻል ማለት ነው። እና ይህም በማስወገዱ ደግሞ እነዚህ ፋንጋል ዲዚዞችን በዛው እግረ መንገድ መከላከል ይቻላል ማለት ነው። ፓፓያን ፕሮፓጌት ለማድረግ በአብዛኛው በዘር ነው። ዘሩን ደግሞ የምናገኘው ከበሰለ የፓፓያ ፍሩት ላይ ነው። እንግዲህ ምንድነው አሁን ከፓፓያ ላይ እንትን ብለን ዘሩን አራግፈን አድርቀን የምንጠቀምበት ሁኔታ አለ። ግን ዘሩን እንዳወጣን ብንዘራው ጥሩ አይሆንም፣ ወይም ደግሞ የብቅለት ችግር ይገጥመዋል። ስለዚህ ይህን ለመከላከል ዘሩን አውጥተን በውሃ በደንብ በማጠብ እላዩ ላይ ያለ ሽፋን የሚመስል ነገር አለ፣ ፓፓያ ፍሬው ላይ ማለት ነው። እሱን ማስወገድ መቻል አለብን። ይህን አስወግደን ነው አድርቀን መዝራት ይገባል ማለት ነው። እና ይህን ካላደረግን ግን ዝም ብለን አውጥተን የምንዘራው ከሆነ የብቅለት ችግር ይገጥመዋል ማለት ነው። ሌላ ያው እንግዲህ እንደሚታወቀው በሲድሊንግ መልክ መጀመሪያ ዘሩን ዘርተን እንትን እናደርጋለን። ለትራንስፕላንት ለማድረግ እንደሚደርሰው በአብዛኛው ከአራት እስከ ስድስት ሳምንት ከዘራም በኋላ ከአራት እስከ ስድስት ሳምንት ውስጥ የመድረስ ባህሪ እንዳለው ነው መረጃዎች የሚገልጹት። በዚህ ጊዜ ውስጥ እያንዳንዱ ሲድሊንግ ሲታይ ከሶስት እስከ አራት ቅጠሎችን የማውጣት ሁኔታ ይኖራል። በዚህ ጊዜ ወደ ዋናው ማሳችን ትራንስፕላንት ማድረግ ይገባናል ማለት ነው። የፓፓያን የስፔሲንግ ሁኔታ ስናይ ያው ፓፓያ ቅድም እንዳልኳችሁ በደንብ የተዘጋጀ ማሳ መሆን አለበት። ዌል ድሬንድ የሆነ ሶይል መሆን አለበት ብያችኋለሁ። እንደዚሁ ደግሞ እንግዲህ ይህንን ስንተክል የሲድሊንግ ስቴጁን ላይ ነው ብያችኋለሁ ትራንስፕላንት ብናደርገው። ይህን ሲድሊንግ ስቴጅ ወደ ዋናው እንትን ስንወስድ በአብዛኛው በሬኒ ሲዝን ቢሆን ይመከራል። ይህም ለምንድን ነው በቂ ሞይስቸር ማግኘት እንዲችል እና ቶሎ ስታብሊሽ እንዲያደርግ ስለሚያግዘው ማለት ነው። እና ይሄ ትራንስፕላንት እንዳደረግን የውሃ እጥረት እንዳይገጥመን እና ሶይል ሞይስቸሩ የተጠበቀ እንዲሆን እና ጥሩ ቶሎ አዳፕት አድርጎ ስታብሊሽ እንዲያደርግ ስለሚያግዘን ማለት ነው። እና በአብዛኛው ትራንስፕላንት ማድረግ የሚገባን በሬኒ ሲዝን ወይም ደግሞ ክረምት ወይም ደግሞ ዝናብ በሚኖርበት እርጥበቱ ባልጠፋበት ወቅት ቢሆን ይመከራል። ስፔሲንጉ ስናይ በሁለት ተክሎች ወይም በሁለት ዛፎች መካከል ከ4.5 ከ6 ሜትር ቢሆን የተሻለ ነው የሚል እሳቤ አለ። በእርግጥ ይሄ እንደየቫራይቲው ወይም እንደየዝርያው እና የምንተክለው ፓፓያ ለምን ፐርፐዝ ነው የሚለውን ሊወስን ይችላል። በእርግጥ ይሄ እንዳለ ሆኖ ግን በአብዛኛው ከ4.5 ከ6 ሜትር በተክሎች መካከል ቢሆን ይመከራል። ሌላው ከማኔጅመንት አኳያ ነው። እንግዲህ በተለይ ትራንስፕላንት እንዳደረግን በስታብሊሽንግ ፌዝ ላይ አረም ቁጥጥር በጣም በጣም ጥንቃቄ ልናደርግ ይገባል። ይህም ደግሞ ምንድን ነው ቶሎ ስታብሊሽ እንዳያደርግ
የኮምፒቲሽን የምንፈጥርበት ሁኔታ ስለሚኖር ያንን ጥንቃቄ ልናደርግ ይገባል ማለት ነው። መስኖ ያለው ሁኔታ ማለት አካባቢ ቢሆን ይመከራል። በብዛት አንዳንዴ የዝናብ በማይኖርበት ሰዓት ወይም ደግሞ ሞይስቸሩ አነስተኛ በሚሆንበት ሰዓት በኢሪጌሽን መተር ቢታገዝ የተሻለ ይሆናል። ይሄ እንግዲህ የውሃ አቅርቦታችን ደካማ ከሆነ ዝናብ በበቂ ሁኔታ ከሌለ እና መስኖ በአግባቡ ካልሰጠ ነው የፍሩት ሴት የሚያደርገው በጣም ደካማ ይሆናል። እንደዚሁም ደግሞ ኳሊቲውም የፍሩት ኳሊቲው ይወርዳል። እድገቱም ስታንተድ ይሆናል፣ ወይም ደግሞ የመወሰን ነገሮች ይኖራሉ። ቶሎ ማደግ የሚገባውን ቁመቱ ሳያድግ ቅጠሉም ሌሎችም ነገሮች ማለት ነው። እና እነዚህ ሁሉ ሄደው ሄደው ምርቱ ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል ማለት ነው። ፓፓያ እነዚህ በጣም በበሽታ ሊሆን ይችላል በተለያዩ ምክንያቶች ዲዚዝድ የሚሆኑትን ፓርቶቹን ሪሙቭ ማድረግ አለብን በፕሩኒንግ ማለት ነው። ይሄ መሆኑ እንግዲህ ምንድን ነው የሚጠቅመው? አሁን አፌክትድ የሆነ ወይም ዲዚዝድ የሆነ ሊፍ ካለ ወይም ደግሞ እንጨት ወይም ደግሞ እንደ ግንድ የሚመስል ነገር ካለ እሱን አስወግደን ለሌላው ለጤነኛው የፀሐይ ብርሃን ሊሆን ይችላል ሌሎችንም እንትኖችን ኮምፒቲሽኑ መቀነስ እና ጤነኛው የሆነው ብቻ በጥሩ ሁኔታ የጥሩ የፀሐይ ብርሃን እንዲያገኝ ሊሆን ይችላል፣ ሞይስቸር ሊሆን ይችላል፣ ሌሎችንም ነገር ለጤነኛው ሰብል ወይ ለጤነኛው እግር ምቹ ነገር መፍጠር አለብን ማለት ነው። ይህን ለመፍጠር በጣም በበሽታ አፌክትድ የሆነው በወቅቱ ማስወገድ ይገባል ማለት ነው። ከፈርቲላይዘር አፕሊኬሽን ጋር ተያይዞ እንደዚሁ የፈርቲላይዘሩን የሚፈልገውን የማዳበሪያ ይዘት ልንጠብቅለት ይገባል። ይሄ እንግዲህ ሄልዚ የሆነ የሰብል ግሮዝ ወይም ፕላንት ግሮዝ እንዲኖር ማድረግ ያስችላል። እንደዚህም ደግሞ ፍሩት ፕሮዳክሽኑ በኳሊቲም ሆነ በኳንቲቲ ማክሲማይዝ ማድረግ እንድንችል ሊያግዘናል። ግን የሶይሉን እንደዚሁ በላብራቶሪ ደግሞ ቴስት ብናደርግ የትኛው ኒትረንት ጎሎታል፣ የትኛው ኒትረንት ያስፈልገዋል የሚለውን በደንብ አይቶ ከዛ ጋር መሰረት አድርገን የፈርቲላይዘር አፕሊኬሽኑ በወቅቱ አፕላይ ብናደርግ የተሻለ ነገር መፍጠር ይቻላል ማለት ነው። ፓፓያ በተለያዩ ፔስት ወይም ደግሞ ተባዮች የሚጋለጥ ወይም የሚጠቃ ሰብል ነው። በተለይ እንደ ፍሩት ፍላይስ፣ ኤፊድስ፣ ማይትስ እንደዚሁ ደግሞ ካተርፒላርስ የመሳሰሉ ፔስቶች አሉ። እነዚህ ተባዮች አሉ። እነዚህ ባቄላትን ፓፓያን በጣም በከፍተኛ ሁኔታ የሚያጠቁ እና ፓፓያ ባለበት አካባቢ የማይጠፉ ናቸው። ስለሆነም እነዚህን በመደበኛ የሆነ ክትትል በማድረግ የተለያዩ የባዮሎጂካል ኮንትሮል ኤጀንቶችን በመጠቀም ሊሆን ይችላል፣ እንደዚሁም ደግሞ ከነሱ ጋር ሊሄድ የሚችል አፕሮፕሬት የሆነ ኢንሴክሳይድ አፕላይ በማድረግ በወቅቱ ማኔጅ ማድረግ ያስፈልጋል ማለት ነው። ይህን ካላደረግን ግን ፓፓያ በጣም ሴንሲቲቭ ነው፣ ምርቱ የመበላሸት ሊሆን ይችላል፣ ፕሮዳክቲቭ እንዳሆንም ሊያደርጉ ስለሚችሉ ፓፓያ በአብዛኛው በፓውደሪ ሚልዲው፣ ፓፓያ ሪንግ ስፖት ቫይረስ እና እንደ ባክቴሪያል ዲዚዝ አፌክት የሚሆን ሰብል ነው ፓፓያ። ስለሆነም እነዚህን በሽታዎች መቋቋም የሚችሉ ቫራይቲዎችን ትኩረት ማድረግ፣ እንደዚሁ ደግሞ ጽዳቶችን ፕሮፐር የሆነ ሳኒቴሽን ማድረግ፣ ካልቸራል ፕራክቲሶችን እንደዚሁ ማየት መጠቀም፣ በተለይ ደግሞ ሪሙቪንግ አፌክትድ ማቴሪያል እነዚህ በጣም አፌክትድ የሆኑ በዲዚዝ ቀድሞ አፌክት የሚሆኑ የቅጠሉ ሊሆን ይችላል ሌሎ ፓርቱን እሱ ቀድሞ ቶሎ ማስወገድ በማስወገድ መከላከል መቆጣጠር ይቻላል ማለት ነው። ሃርቨስቲንጉን ስናይ ፓፓያ ፍሩት ያው በአብዛኛው ከ5 እስከ 8 ወር አፍተር ፕላንቲንግ ሃርቨስት የሚደረግ ምርት ሊሰጥ ይችላል። ይሄ በእርግጥ እንደ ቫራይቲው እና አንዳንድ የግሮይንግ ኮንዲሽን ጋር ዲፔንድ ሊያደርግ ይችላል። እንግዲህ በአብዛኛው ፓፓያ አርበስት መሆን ያለበት ያው ፉሊ ማቹርድ መሆን አለበት። ነገር ግን ደግሞ ኦቨር ራይፕኒንግ ደግሞ እስኪከሰት መጠበቅ የለብንም። ፖስት አርበስት ፕራክቲስ ላይ ያው ትኩረት መደረግ አለበት ፓፓያ። ይሄ የሆነው ምንድን ነው? ኳሊቲውን ለመጠበቅ እና የሸልፍ ላይፉን እንደዚሁ ጥሩ ማድረግ ነው።
ለማራዘም ማለት ነውና ከዚህ አቋያ ፖስት ሃርቨስት ፕራክቲሶችን ልናይ ይገባል ማለት ነው። ይሄ ምንድነው ፕሮፐር ሃንድሊንግ ያስፈልጋል። ከአንድ ከሚመረጥበት ወደሚቀመጥበት ቦታ ስንወስድ ማቋቋስ ሊሆን ይችላል በተለያዩ እንትን የተለያዩ እንዳይበሳ እንዳይወጋ እና ይሄ ጥንቃቄ ልናደርግ ይገባል። ማጽዳት ይገባናል። ግሬዲንግ ማድረግ አለብን። አሁን ኦቨርራይፒንግ የሆነውን እንደዚህ ደግሞ ያልበሰለውን አንድ ላይ አድርገን እንትን የምናደርግ ከሆነ ይሄ የራሱ የሆነ አሉታዊ ተጽዕኖ አለው ማለት ነው። እንደዚህ ደግሞ ስቶርድ የምናደርግበት ቦታ ኩል የሆነ መሆን አለበት ማለት ነው። እና እነዚህን እንትን ከጠበቅን ያው ፍሩቱን ወይም ደግሞ ፓፓያ ፍሬሽነሱን ማስጠበቅ እንችላለን ማለት ነው። እንግዲህ ዛሬ ስለ ፓፓያ ይህን ልላችሁ ነው በቃ ያልኩት። ፓፓያ እንግዲህ በጣም ኒትሪሽስ የሆነ ሰብል ነው። በተለይ በርካታ ቫይታሚን ይዘቶችን የያዘ ሰብል ነው። በምግብ ስርዓታችን ውስጥ በምንችለው አቅም በማስገባት የተለያዩ የቫይታሚን ይዘቶችን በሰውነታችን የሰውነታችንን መከላከል አቅም ማጠናከር ይገባናል ማለት ነው። አወል ስሪንጋ ዩቱብ ቻናል እንግዲህ እንዲህ ያለ ይቀጥላል። በቀጣይ በተለያዩ በሌሎች እንደዚሁ ግብርና ላይ ትኩረት ያደረጉ ሀሳቦች ላይ ይመጣለው። የሚጠበቀው ሰብስክራይብ ማድረግ፣ ላይክ፣ ኮሜንት መስጠት በዚህ በዚህ ብትሰራ እንዲህ ብታሻሽል ብትሉ አወል ስሪንጋ ዩቱብ ቻናል ሁልጊዜም በሩ ክፍት ነው። ስለሆነም አወል ስሪንጋ ዩቱብ ቻናል በመጨረሻው ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያድርግልን። አሜን። ቻው።